ሰላም እንደምናችሁ ማስሬኒንግ ከኢትዮ ኤምኤስ ቤስት ቱቶሪያል ዛሬ ማቀርብላችሁ በአንድሮይድ አፕሊኬሽን ዲቨሎፕመንት ላይ ያገኟቸውን ኤርኒንጎች አሳያችኋለሁ። ባለፈው ሰስፔንሽን ወይም አካውንት ተርሚኔሽን አሳይቻችሁ ነበር። አካውንት ተርሚኔሽን ደርሶብኛል ማለትም ፕሌይ ስቶር አካውንቴ ተዘግቷል። ይህ አካውንት ከተዘጋ በኋላ የሞባይል አፕ ዲቨሎፕመንት አካውንቱ አልተዘጋም፣ ግን የዛኛው የፕሌይ ስቶሩ ስለተዘጋ ፕሮሞሽን ማሳየት አችልም ተብዬ በሱም ብሎክ ተደርጌያለሁ። ማለት ፕሌይ ስቶር ላይ አፕሊኬሽኖቹ ስለሌሉ በፕሌይ ስቶር ስም ነበር እነዛን ፕሮሞሽኖች ሳካሄድ የነበረው። ማለትም ሊንክ አድርጌው ማለት ፕሌይ ስቶር ላይ የሚገኙትን አፕሊኬሽኖች ከአድሞብ ጋር በማገናኘት ወይም ሊንክ በመፍጠር ነበር አፕሊኬሽኖቹን ላይ ዲቨሎፕመንት ወይም አፕሊኬሽኖቹ ላይ አድቨርታይዝመንት ሳከናውን የነበረው። እነዚህን አድቨርታይዝመንቶች ማከናወን አልቻልኩም ማለት ነው። ኦኬ ዲስ ኢዝ ማይ ፐርሰናል ቲንግ። ሶ ኤርኒንጎቼ ምን ይመስላል የሚለውን አሳያችኋለሁ ማለት ነው። ስለዚህ ኦልሞስት ወደ 304 ዩሮ 304 ወይ 302 ዩሮ አካባቢ ላይ ላለፉት አንድ ዓመታት ኦልሞስት በደንብ የሰራሁበት ካለፉት 10 ወር የሞላ በእነዚህ ጊዜያቶች ያገኘሁትን ኤርኒንግ ነው ማሳያቸው። ስለዚህ በየትኛው ካንትሪ ላይ ምን ያክል ኤርኒንግ ተገኝቷል፣ በየትኛው አፕሊኬሽን ላይ ኤግዛክትሊ አፕሊኬሽኑን ባልነግራችሁም፣ ግን ይህ አፕሊኬሽን ላይ የትኛው ላይ በደንብ እንደተሰራ በተወሰነ ደረጃ ለማሳየት እሞክራለሁ። አብራችሁን ቆዩ። እሺ አሁን ደግሞ ቀጥታ ማሳያችሁ አድሞብ አካውንት ምን ይመስላል፣ በአንድ ዓመት ውስጥ ምን ያክል ገቢዎች አስገኘው እና በቀን ምን ያክል ገቢዎች ይገኙ ነበር፣ ምን አይነት ኢምፕሬሽኖች አሉ የሚሉትን ለማየት እንሞክራለን። እዚህ ጋር ስክሪንን እንደምታዩት የአድሞብ አካውንቲንግ ከፍቼዋለሁ። ይህ የአድሞብ አካውንቴ ነው። እንደምታዩት በዚህ ወር ውስጥ ምንም አይነት ገቢ አላስገኘም፣ ምክንያቱም ከፕሌይ ስቶር ካለው ጋር ሊንክ ስለነበራቸው ሊንኪንግ አላቸው። አሁን ለምሳሌ አድሞብ አካውንታችሁን ክሬት ስታደረጉ ወይም አድ ዩኒት ክሬት ስታደረጉ ፕሌይ ስቶር ላይ አፕሊኬሽናችሁ ካለ ከፕሌይ ስቶር ሊንክ ላድርግላችሁ ይላችኋል። አዘርዋይስ ኖርማል በጀስት በፓኬጅ ስሙ አክሰስ ማድረግ ትችላላችሁ። ስለዚህ እኔ መጀመሪያ የሰራሁት እንደዚህ አይነት ችግር ያጋጥመኛል ብዬ ስላላሰብኩኝ በቀጥታ ፕሌይ ስቶር ነበር ሊንክ አድርጌ ማመጣቸው ማለት ነው። በፕሌይ ስቶር ነበር ማመጣው። ስለዚህ የፕሌይ ስቶር አካውንት ሲዘጋ በቀላሉ የዚህኛውም ተዘግቷል ማለት ነው። ኖርማል አን ሊንክ ባረገው ኖሮ ወይም ሊንክ ባይኖራቸው ኖሮ አክቹዋሊ ማወቃቸው አይቀርም ነበር፣ ግን አን ሊንክ ባይሆን ኖሮ ግን እንደዚህ አይነት ችግር አይፈጠርም ብዬ አስባለሁ። ኤኒዌይስ አሁን እንደምታዩት እዚህ ጋር ቪው ፖሊሲ የሚለውን ክሊክ ስናደርገው ምን አይነት ችግር እንዳለ ያሳየናል ማለት ነው። አክቹዋሊ ሁሉንም አፕሊኬሽኖችን በዚህ ጋር ማየት ትችላላችሁ። እዚህ ጋር እንደምታዩት ኦሲአር የሚባል ዩኒት ክሬት አድርጌ ነበር። ይህም ሊንክ የተደረገው ከፕሌይ ስቶር ነው። ስለዚህ ይህም ሪስትሪክሽን ዲማንድ ይላችኋል። ስለዚህ ይሄኛውን ፊክስ ኢን ፕሌይ ስቶር ነው። ስለዚህ ፕሌይ ስቶር ላይ ሄዳችሁ ነው ፊክስ የምታደርጉት። ይህም የፕሌይ ስቶር አካውንታችሁ ሲመለስላችሁ ብቻ ነው ፊክስ መደረግ የሚችለው እንጂ አዶቹ ወይም እዚህ ጋር የሚታዩት አዶች በሙሉ ምን ሆነዋል ማለት ነው አይታዩም ወይም ተከልክለዋል ማለት ነው። ስለዚህ ሁሉም አፕሊኬሽኖች ወይም እዚህ ጋር ስንት አፕሊኬሽኖች 1 2 3 4 5 6 ወደ 8 የሚሆኑት አድ ነበራቸው ወይም ማስታወቂያ ይሰራ ነበር። ስለዚህ እነዚህ አፕሊኬሽኖች ፕሌይ ስቶር ላይ ዳውንሎድ አድርጓቸው በሚጠቀሙባቸው ጊዜዎች የሚታዩ ማስታወቂያዎች አሉ። በእነዛ ማስታወቂያዎች አማካኝነት ገቢዎች ወይም እስካሁን ያገኘሁት ገቢ ከነዛ የመጣ ነው ማለት ነው። ስለዚህ በአሁኑ ያገኘሁት ምንም አይነት ክፍያ የለም። ኦልሞስት 0.01 ነው። ምንም አይነት ክፍያ የለም፣ ምክንያቱም ምንም አይነት ኢምፕሬሽን የለም፣ ምንም አይነት ክሊክ የለም፣ ምንም አይነት ፕሮሞሽን በእኔ አፕሊኬሽን እየታየ ኦልሬዲ ኤግዚስት አድርጓል። ማለትም ብዙ ዩዘሮች ጋር አሁን እየተጠቀሙበት ይገኛል። ኦልሞስት 50,000 10,000 ኦልሞስት ከ100,000 የሚሆኑ ዩዘሮች አሉ እያስባለሁ። ማለት አጠቃላይ የሁሉንም አፕሊኬሽኖች ብዛት ነው እየነገርኳቸው ያለሁት እንጂ አንዱን ብቻ አይደለም። ሰው እዚህ ጋር በ7 ቀን ውስጥ 112K ማለትም ሪኩዌስት ተደርጓል በ7 ቀን ውስጥ ብቻ። ይህ በገንዘብ ቢለካው ኦልሞስት ወደ 20 ዩሮ ሊሆን ይችላል፣ ማለትም ካልኩሌት ስታደርጉት ማለት ነው። ስለዚህ ይህ ሪኩዌስት ተጠይቋል። የኔ አፕሊኬሽን ፕሮሞሽን አሳየልኝ ብዬ አድ ወይም አድ ዩኒት ክሬት አድርጌ
ፕሮሞሽን ተጠይቋል ግን ፕሮሞሽኑ ሊታይ አልቻለም ምክንያቱም በፕሌይ ስቶር እና በአድሞብ አካውንት ያለው ግንኙነት ስለፈረሰ ወይም የኔ ፕሌይ ስቶር አካውንት ተርሚኔት ስለሆነ ማለት ነው ባለፈው አይታችሁ ከሆነ ሪዝኑን እዛ ላይ ማየት ትችላላችሁ በፊት የነበረው ስለዚህ ምንም አይነት ሪኩዌስት የለም ስለዚህ ሪኩዌስት የለም ማለት ምንም አይነት ኢምፕሬሽን የለም ማለት ነው ኦልሞስት በሳምንት ውስጥ 76 ኢምፕሬሽን ብቻ ነው ይሄ ማለት በጣም ትንሽ ነው ነቲንግ ማለት ነው አንድ በስልካችሁ ከፍታችሁ የምታዩት ኢምፕሬሽን ነው ይሄ ኢምፕሬሽን ምንም አይነት ገቢ ሊያስገኝ አይችልም ማለትም ኦልሞስት ከዚህ በፊት የነበሩትን ኦልሞስት ከ7 ቀን እዚህ ጋር አይታችሁት ከሆነ ይሄኛው የድሮ ኢምፕሬሽን ነው ማለትም ኦልሞስት አካውንት ከተዘጋ ኦልሞስት ወር አይሆነውም ግን ከወር በፊት የነበረው ኢምፕሬሽን ነው ስለዚህ 100 ምናምን ኬ ኦልሞስት እንደዚህ አይነት ኢምፕሬሽን ነበረው ስለዚህ በዚህ ኢምፕሬሽን ስንት ተገኝቷል ማለት ነው 670 ዩሮ አግኝቻለሁ ማለት ነው ስለዚህ ኢምፕሬሽኑ በበዛ ቁጥር የሚኖራችሁ በዛው ልክ ነው ሌላ ከስር የምታዩት ኢ ወይም CPM የሚባል አለ ወይም ከረንሲ ወይም ኢፌክቲቭ ኮስት ፐር 1000 ቪው ባገኛችሁት ቪው አሁን ለምሳሌ የኔ ዩዘሮች የት ነው ያሉት የሚለው ይወስናል ማለት ነው ስለዚህ አሁን ለምሳሌ የሚታዩት ማስታወቂያዎች ምን ያክል ጎላቸው መተዋል አሁን ለምሳሌ ፕሮሞሽን ስታከናውኑ ብዙ አይነት ሪኩዌስቶች ነው ለኢትዮጵያ ተብሎ ሊሆን ይችላል ለሌሎች ሀገሮች ተብሎ ሊሆን ይችላል የሌሎች ሀገሮችም እዚህ ፕሮሞሽን ሊሆን ይችላል ግን የኔ አፕሊኬሽኖች ውጭ ሀገር ላይ በስፋት ቢኖሩ ሲፒኤም በጣም ከፍ ይላል ምክንያቱም ውጭ ሀገር ብዙ ገቢዎች የሚሳተፍ ወይም ሲፒኤማችሁ በቀላሉ ሃይ ይሆናል አሁን እዚህ ጋር ሲፒኤም 65 ነው በዚህኛው ኢምፕሬሽን ማለት ነው አብዛኛው ኢትዮጵያ ውስጥ ነው ውጭ ሀገር ቢሆን ኦልሞስት 15 ዩሮ ሊሆን ይችላል በ1000 ቪው ማለት ነው እኔ ጋር ግን እዚህ ጋር እየታየ ያለው 65 0.65 ሳንቲም ነው በዩሮ ደረጃ ማለት ነው ስለዚህ ሲፒኤማችሁ ከፍ የሚለው አሜሪካ ሀገር ኦር የተለያዩ የውጭ ሀገሮች ጋር ስትሄዱ ወይም የውጭ ሀገሮች ጋር አፕሊኬሽናችሁ መታየት ሲጀምር ወይም ማስታወቂያው እዛ አካባቢ ላይ ሲታይ ጥሩ ክፍያ ይኖረዋል ኢትዮጵያ ውስጥ አሳያችኋለሁ በኋላ ላይ ምን አይነት ለውጥ እንዳለው ኢትዮጵያ ውስጥ በጣም ብዙ ኢምፕሬሽን አለ ግን ያ ኢምፕሬሽን ጎሉን አይመጣም ወይም ሲፒኤሙ ሎ ነው ወይም ሲፒኤሙ 0.5 ምናምን ሊሆን ይችላል በዛ ደግሞ ምንም አይነት ማለት ይሄን አክል ኢፌክቲቭ የሆነ ገቢ አይመጣም እንጂ ውጭ ሀገር እዚህ ጋር ወይም እኔ እዚህ ጋር ኢምፕሬሽን እንደሚታየው ውጭ ሀገር ታይቶ ቢሆን ወይም አሜሪካ ሀገር በብዛት ትልቁ ገቢ ያለው አሜሪካ ነው አሜሪካ ታይቶ ቢሆን በጣም ሃይ የሆነ ፕራይስ ይኖረዋል ስለዚህ ጀስት ዩዘሮቹ እዚህ ስለሆኑ ነው እነዚህ ነገሮች የመጡት ስለዚህ ብዙ ጊዜ አጠፋ መሰለኝ በዚህኛው ቀጥታ ወደ ሪፖርታችን እንምጣ ኦልሞስት ባለፈው አይታችሁት ከሆነ 154 ዩሮ ይሄ ከፍተኛው ነው ኦልሞስት ሃይስት ሬንጁ ነው በወር ውስጥ ካገኘኋቸው ኦልሞስት የባለፈውም ኦልሞስት 100 ምናምን ነበር መሰለኝ ከዛ በፊት የነበሩት ኦልሞስት 20 ምናምን የመሳሰሉት ናቸው ምክንያቱም ብዙ ዩዘሮች የሉኝም ነበር ዩዘሮች እያደጉ ነበር ብዙ ኪወርዶችን ተጠቅሜ ነበር ያው ብዙ ቫልዩሽኖችንም ተካሂዶብኛል በዛ ምክንያት ማለት ነው ስለዚህ የባለፈው ገቢ ነው በቀን ስንት አገኝ ነበር ወይም በቀን ምን ያክል ገቢ ይገኝ ነበር የሚለውን ለማየት እንሞክር እሱን ለማየት ጀስት ከዚህ በፊት ያዘጋጀሁት ሪፖርት አለ እሱን ሪፖርት እከፍትላችሁና ምን አይነት እንደሆነ እናየዋለን ማለት ነው ኦልሞስት ይሄኛው ሪፖርት ኦልሞስት በ29 እኔ ያዘጋጀሁት ኦልሞስት ከ10 ቀን ምናምን በፊት ማለት ነው እዚህ ጋር እንደምታዩት earning ግራፍ ያሳያችኋል ምን አይነት earning ወይም በፐርሰንት ደረጃ ምን ያክል ፐርሰንት ይኖራል የሚለውን እዚህ ጋር ያሳያችኋል እዚህ ጋር እንደምታዩት የመጀመሪያ earning ወይም በመጀመሪያዎቹ አንድ አመታት ወይም አካውንቱን እንደከፈትኩት ኦልሞስት የዛሬ አመት አካባቢ ነው አካውንቱን ራሱ አይሞላኝም አካውንቱን ከከፈትኩት ማለት ነው ግን ኢምፕሬሽን ማድረግ የጀመረው ኦልሞስት ሴፕቴምበር 27 ኦልሞስት ዜሮ ነው ሴፕቴምበር ሶሪ እዚህ ጋር እንደምታዩት ሴፕቴምበር ኦልሞስት ኦክቶበር ላይ ነኝ ኦክቶበር ላይ ስቲል ዜሮ ነው እዚህ ጋር እንደምታዩት ስቲል ኖቬምበር ላይ 0.7 ይሄኛው ሳንቲም አገኘው ማለት ነው ኦልሞስት ኖቬምበር ራሱ አልመጣም ኦልሞስት ኖቬምበር ማለት 3ኛ ወር 4ኛ ወር እንደዛ አካባቢ ነው ኦልሞስት 0.7 ሳንቲም አገኘው ከዛም በኋላ እያለ በወሩ ኦልሞስት ኖቬምበር ላይ ስቲል ተመሳሳይ ነው
ኖቬምበር 30 ዲሴምበር ላይ ኦልሞስት ወደ 20 ሳንቲም አገኘው ማለት ነው። ስለዚህ እዚህ ጋር እንደምታዩት ከዚህ በኋላ እየመጣ ነው። በቃ ከዚህ በኋላ ዴይሊ የሆነ በወር የተወሰነ ማግኘት ጀመርኩ፣ ወይም በቀን የተወሰነ ሳንቲም ኦልሞስት አንዳንድ ጊዜም 0 የሚሆንበት ጊዜ አለ። ግን ከዚህ ጀምሮ ማለት ዩዘሮች እየመጡ ስለነበር ቢያንስ በተወሰነ ደረጃ እርኒንግ ከፍ እያለ መጣ። እዚህ ጋር እንደምታዩት በተወሰነ ደረጃ ከፍ እያለ ኦልሞስት ወደ አፕሪል አካባቢ ላይ ሲሆን ኦልሞስት ከፍተኛ ሬንጁን ያገኘሁት ኦልሞስት $1 በዩሮ ነው። ጀስት $1 ይበልጣል 98 ያገኘሁበት ጊዜ አለ ማለት ነው። ኦልሞስት እሱም በ16 አፕሪል ላይ ነው። ይሄኛውም ከፍተኛ ከሚባሉ ገቢዎች ወይም የመጀመሪያ ቀን ከፍተኛ ገቢ ያገኘሁት ነው ማለት ነው። ከዛ እያለ ኦልሞስት 30 ምናምን እያለ ስንት ላይ ደረስኩኝ? 1.64 ደረስኩኝ። በጣም በዚህ ጊዜ በነገራችን ላይ አሪፍ ነው እያልኩኝ ነበር። ኦልሞስት ይሄኛው በቀን ደረጃ ነው እዚህ ጋር የሚያሳያችሁ ማለት ነው። እያለ ጁን ምናምን በሳንቲሞች ደረጃ ነበር። ከዛ በኋላ የሆነ ጊዜ 2.5 ዩሮ አገኘው ወይም 2.54 ብር ዩሮ አገኘው። ይሄኛው በጣም ከፍተኛ ከሚባሉ ገቢያዎች ውስጥ አንዱ ነው። ከዚህ በኋላ ነው እንግዲህ እርኒንግ ከፍ እያለ የመጣው። ኦልሞስት እዚህ ጋር እንደምታዩት ስንት ነው? 5 እያለ በቃ በዚህ ሬንጅ ላይ አሁን እየሄደ ነበር። ኦልሞስት በቀን 5 እያገባ ነበረ። በጣም ጥሩ ውጤት ነበረ። ምክንያቱም በዚሁ ከቀጠለ ጥሩ ውጤት ይመጣል ብዬ ስላሰብኩኝ ኦልሞስት በቀን $10 እንደዛ ማስቤ ነበረ። ማለት በዚሁ ተርሚኔሽኑ ባይከናወን ኖሮ ማለት ነው። ከዛም በኋላ ሴፕቴምበር አካባቢ ላይ ከፍተኛው ሬንጅ አገኘው። ይህ ከፍተኛ ሬንጅ 13 ነው፣ 13.27 ዩሮ። ይህም በኢትዮጵያ ቀይሩት ወደ 500 ወር 600 ሊሆን ይችላል። ብላክ ማርኬት ከሆነ ደግሞ አስቡት። እንደዚህ አይነት ሬንጅ አገኘው ማለት ነው። ስለዚህ በዚህ ሬንጅ ነው እየሄደ ነበረው። ኦልሞስት ይሄኛው ከፍተኛ ነው እያለ ማክሲመሙ ወደ 5 ዩሮ በቀን ደርሶ ነበር። ስለዚህ ይህ ግራፊካል ነው የሚያሳያችሁ ማለት ነው። ስለዚህ እዚህ ጋር እንደምታዩት ኢምፕሬሽኑን ይህን ነው የሚያሳያችሁ። ስለዚህ ኢምፕሬሽኖቹ 0 ነበር እያለ 30 በቀን እንደዚህ እየታየ እንደዚህ እየሆነ እየመጣ ኦልሞስት ሴፕቴምበር አካባቢ ላይ ወይም መስከረም ኦልሞስት ከአንድ ወር በፊት አካባቢ ላይ ኦልሞስት 11K ደርሶ ነበር። 11K በቀን ጥሩ ኢምፕሬሽን ነበር። 11K ብቻ ሳይሆን 18K ነው በቀን። 18 ኢምፕሬሽኖች 18 ማስታወቂያዎች በእኔ አፕሊኬሽኖች ታይተው ነበር። አጠቃላይ ነው እንጂ በአንድ አፕሊኬሽን አይደለም የሚነግራችሁ ይሄኛው። ስለዚህ እነዚህን ይመስሉ ነበር። ስለዚህ ይህ የሚያሳያችሁ በዚህ መልኩ ነው። ስለዚህ ዴቱንም በእንደዚህ አይነት መልኩ ማግኘት ያስችላችኋል። ሪፖርት በዚህ መልኩ ያቀርብላችኋል። የሳምንቱን የቀኑን እያላችሁ በቀን እነዚህ ማግኘት ትችላላችሁ። ስለዚህ በዚህ መልኩ ሪፖርት ማግኘት ትችላላችሁ ማለት ነው። እዚህ ጋር አጠቃላይ ይህን ይመስላል። ፊልተሬሽን እስቲ በተወሰነ በካንትሪ ፊልተር ለማድረግ እንሞክር። እዚህ ጋር አፍሪካ ሰሌክት በካንትሪ ሁሉንም አፕላይ ላድርጋቸውና የትኛው ካንትሪ ላይ በስፋት እንደሚታይ ለማየት ልሞክር። ከፍተኛ ኤርኒንግ ይታይ ካንትሪ ይታል። እዚህ ጋር ካንትሪ የሳየኝ አይደለም። አክቹአሊ የራሳችሁ የሆነ ከስተም መጠቀም ትችላላችሁ። ይሄኛው ለእናንተ ለማሳየት ብዬ ያዘጋጀሁት ነው። የራሳችሁን የሆነ ሪፖርት ማዘጋጀት ትችላላችሁ። ይሄ ፖሊሲው ነው ሪፖርት። ስለዚህ ኔትወርካችሁን ሪፖርት ማድረግ ትችላላችሁ። ስለዚህ እዚህ ጋር ምርጫዎች ያመጡላችኋል በጎን አፕሊኬሽኖቹ የትኛው አፕሊኬሽን ላይ እንደሚታይ ዴቶቹ ላይ ያስመርጣችኋል። ስለዚህ አድ ዩኒቶቹ ላይ የትኛው አፕሊኬሽን ላይ ሞስትሊ እየታየ እንደሆነ አሁን ለምሳሌ እዚህ ጋር የምታያቸው አፕሊኬሽኖች አሉ። እነዚህ አድ ዩኒቲዎች ናቸው። ወይም አፕሊኬሽን ክሬት ስታደርጉ አድ ዩኒት የሚባል አለ። ስለዚህ እዛ አድ ዩኒት ላይ የምታገኟቸው ናቸው። ስለዚህ ይሄኛው በዴት ነው። ላይፍ ታይም ላድርገውና ማለት አሁን ላይ ምንም አይነት ገቢ ስለማይገኝ ምንም አይነት ኢምፕሬሽን አይታይም። እዚህ ጋር እንደምታዩት የተለያዩ ፕሮግራሞች አሉ። እነዚህ ግን የሚያሳያችሁ አሁን ከረንት ላይ ያለውን በቀን ነው የሚያሳያችሁ። ከተወሰኑ ቀኖች በፊት ወይም የመጀመሪያዎቹን ይሄ መጀመሪያ ነው። ስለዚህ በተወሰነ ደረጃ ወደዚህ ሊሄድና ለውጡን ለማሳየት ያክል ነው። ስለዚህ በየትኛው አፕሊኬሽን ምን ያክል ገቢያ እንደተገኘ አሁን ለምሳሌ አናሊሲስ ሲሰሩ ወይም የትኛውን አፕሊኬሽን ተጠቅመው ብዙ ገቢ ይገኛል የሚለውንም እዚህ ጋር አናሊሲስ መስራት ያስችላችኋል ማለት ነው። ስለዚህ እነዚህ አፕሊኬሽኖች እንደዚህ ያስገኛሉ። አሁን ለምሳሌ ኦሲአር ኦልሞስት
ብዙ ገቢ ካስገኘል ማለት ብዙ ዩዘሩ የለኝም ነበር ግን ብዙ ገቢ ያስገኝልኛል ብዬ ካሰብኳቸው አፕሊኬሽኖች ውስጥ አንዱ ነው። ምክንያቱም ሞስትሊ ብዙ ተጠቃሚዎች ይኖራሉ ብዬ አስቤ ነበር። ኦልሞስት ከለቀኩት ወርም አይሞላም፣ ግን በወር ውስጥ አልሞስት ወርም ራሱ ሳይሞላው ኦልሞስት ወደ 100 ምናምን ዳውንሎዶች ነበሩ፣ ወይም ከ100 በላይ የሚሆኑ ዳውንሎዶች ነበሩኝ። አርኒንግ ላይም ራሱ ውጭ ሀገር እየታየ ስለነበር ጥሩ አርኒንግ አስገኝቶ ነበር። በትንሽ ኢምፕሬሽን ብዙ ገቢ አስገኝቶ ነበር። ኤኒዌይስ ለዛሬ ያሰብኩት ይህን ይመስል ነበር። በሌላ ቱቶሪያሎች እስከምንገናኝ ወይም በሌላ ቱቶሪያል እስከምንገናኝ ደህና ሁኑ። ቻው።